ሃይ ዩቲዩብ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ መጣችሁ ካላችሁ ሰብስክራይብ ማድረግ አትርሱ። ዛሬ የምናየው ቆንጆ ፍሬንች ቶስት አሰራር ይሆናል። ቫለንታይንስ ዴይ እየቀረበ ነው። ለቤተሰቦቻችን፣ ለልጆቻችን፣ ለማንኛውም ሰው የምንሰራው ሬሲፒ ነው። በጣም ጣፋጭ ነው። ልጆች ማዋቂዎች የሚወዱት ነው። ቀላል ነው። በጣም ማናችንም መስራት የምንችለው ነው። ሲምፕል ኢንግሪዲየንት ነው ያለው። የሚያስፈልጉን ነገሮች እንቁላል፣ ወተት፣ ሲነምን፣ ስኳር እንደ ፍላጎት፣ ትንሽ ጨው ለቴስት እናደርጋለን። ዳቦ ብሪዮሽ ዳቦ ነው የተጠቀምኩት። ምንም አይነት ዳቦ መጠቀም ይቻላል። አሰራሩን አብረን እኔ መጥበሻችንን እናግላለን። ዘይት ኤኒ ዘይት የምትጠቀሙትን መምረጥ ትችላላችሁ። እኔ ቂቤ ዳቦ ቂቤ ነው የምጠቀመው። ሞር ፍሌቨር ይሰጠዋል ዘይት ከመጠቀም ይልቅ። እንደ ምርጫችሁ እዚህ ጋር ማድረግ ትችላላችሁ። እየነከርን ዳቦአችንን በጣም ማራስ የለብንም። በጣም እንዳይበጣጠስ ዳቦ መጥበሻችን ላይ እናደርጋለን። አሁን በአንድ ሳይድ በስሏል። መገልበጥ እንችላለን። የምንፈልገው ከለር እንደዚህ ጎልደን የሆነ ከለር ነው። ማረር የለበትም። ነጭም በጣም መሆን የለበትም። በቃ ፐርፌክት የሆነ ጎልደን ከለር በሁለቱም ሳይድ ከበሰለ በኋላ ወደ ፕሌታችን ማውጣት እንችላለን። አይሲንግ ሹገር ነው የተጠቀምኩ ያለሁትኝ። ለመልክ በጣም ያምራል ስታዩት። እሱን ማድረግ ትችላላችሁ። ከጎን ኤኒ ፍሩት እንደ ምርጫችሁ ለዴኮሬሽን ማድረግ ይቻላል። እኔ ስትራቤሪስ እና ብሉቤሪስ ነው የምጠቀመው። ሆምሜድ የሰራሁት ክሪም ነው ከጎን ማረገው። በጣም ቆንጆ ነው። ላይት ነው። በጣም ጣፋጭ አይደለም። እንደ ቴስታችሁ ሆምሜድ ክሪም፣ ካስተርድ ክሪም መስራት ይቻላል። እሱን አይነት ሬሲፒ የምትፈልጉ ከሆነ የካስተርድ ክሪም አሰራር ሬሲፒን ቪዲዮ አለ። እሱን ሄዳችሁ ማየት ትችላላችሁ። ዴኮሬት ማድረግ ነው ማለት ነው። ከዚህ በኋላ እንደምታዩት በጣም ያምራል። ይሄን ቪዲዮ ኮላቦሬት አድርገን የሰራ ነው ፌቨር ላይፍ ስታይል ከምትባል ዩቲዩበር ጋር ነው። ቻናሏን ሄዳችሁ ቪዚት አድርጉ። ቆንጆ ሜን ኮርስ አሰራር እሷ ጋር ደግሞ ቪዲዮ ማየት ትችላላችሁ። ሁላችንም በቤታችን ሆነን እንደዚህ አይነት ያማረ ቫለንታይንስ ዴይ ማሳለፍ እንችላለን። በሰላም ቆዩ። ቴንክ ዩ ፎር ዋቺንግ።